አንተ ነው እኮ ነው ማለት ሙት ሙት አለሽ እንዴ ኩፒ ማጎጆ ኩፒ ጆጆላ ልጅ ማን ወይ ቆንጆ ምን ሳንብላ ነው ቢኒ ምን ልግባ ነው ሁላችሁ ኩፒ እነሱ ምን ትጆጅ ያየ እነሱ ከዱ ባለች ይቀርስካቸ ኩፒ እስኪ ጃምፕ ጃምፕ በል ቆይ ጃምፕ እስኪ በል ጃምፕ ኦ ረብን ማይዱ እስኪ 1 2 3 4 5 6 እስኪ አንተ ወላይ ተኛ ያኛው እንዳስ ዘንድ ባባዬ እንደዚህ እንደዚህ ያ እስኪ ከማዝ ኮነክ እሺ ከዛይን እሺ ይቦንጎ ይቦንጎ ያ እሺ ጉራግኛ ትግርኛ ደሞ ማበልስኪ አሁለት ይመጣታል እንዴ በቃ ኑ አሁን